ሰላም ጤና ይስጥልኝ እንደምናላችሁ ዛሬ ሞካፕ እንዴት አድርገን እንደምንሰራ በካንቫ ብቻ አሳያችኋለሁ ማለት ነው። ዩቲዩብ ላይ በስልካችሁ ማንኛውንም ትምህርታዊ የሆኑ ቪዲዮዎችን ቱቶሪያሎችን የምትሰሩ ከሆነ በስልካችሁ መልቀቅ ትችላላችሁ ማለት ነው። ስለዚህ ዛሬ የስልክ ሞካፕ እንዴት እንደምንሰራ በካንቫ አሳያችኋለሁ ማለት ነው። በተለያዩ ሞካፖችንም መስራት እንችላለን። እነሱም በሌላ ቀን አሳያችኋለሁ። በመጀመሪያ ስልካችን ላይ ካንቫ አፕሊኬሽንን ዳውንሎድ እናደርጋለን ማለት ነው። ካለን እንደዚህ እንደኔ ነው ያለኝ እንጫናለን ከፍቷለን ማለት ነው። እዚህ ጋር ይሄን የመሰለ ኢንተርፌስ ይሰጠናል። በመጀመሪያ እዚህ ጋር እንደምታዩት ይሄ ነው ካንቫ ሲከፈት በመጀመሪያ የሚመጣው ፌሱ ይሄ ነው። እዚህ ጋር ኢንስታግራም ስቶሪ የሚለውን መርጣለሁ። ምክንያቱም ለስልክ ሞካፕ ስለሆነ የምሰራው። እዚህ ጋር እንደምታዩት ኢንስታግራም ስቶሪ የሚለው ላይ ከመጣው በኋላ ባክግራውንድ የሚለውን ባክግራውንድ መርጣለሁ ማለት ነው። እዚህ ጋር መጠንቀቅ ያለባችሁ ፕሮ የሚለውን ነው። ፕሮ ከሆነ ፕሮዎቹን ያስከፍላሉ ማለት ነው። ግን እናንተ የከፈላችሁት ወይም ሰብስክሪፕሽን ካላችሁ መጠቀም ትችላላችሁ ማለት ነው። እኛ ነፃ ነው የምንፈልገው ሰብስክሪፕሽን የለን የምትሉ ከሆነ ፕሮ የማይሉትን ከዚህ ውስጥ የምትፈልጉትን ባክግራውንድ መርጣችሁ መጠቀም ትችላላችሁ ማለት ነው። ለዛሬ ይሄንን ነፃ አግኝቻለሁ፣ ይሄን መርጫለሁ ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር የፐርፕል ምልክቷን ተጭነን ፕላስ ምልክቷን ይሄን ያመጣልናል ማለት ነው። እዚህ ጋር ከታች ኤለመንት የሚላለ ዲዛይን ኤለመንት ቴክስ ካሜራ ሮል እያለ ይቀጥላል ማለት ነው። ከዲዛይን ቀጥሎ ኤለመንት የሚለውን እንጫነዋለን። ኤለመንትን ስንጫን እዚህ ጋር ፍሬም ብለን እንጽፍለታለን ሰርች ኤሪያው ላይ ማለት ነው። እዚህ ጋር የተለያዩ ፍሬሞችን ያሳየናል። የፎቶ ፍሬም ያሳየናል። የፎቶግራፍ ፍሬም ያሳየናል። የቲቪ ወረቀት በጣም የተለያዩ አይነት ፍሬሞችን የፎቶ መስቂያ የካታሎጎች ትላልቅ መስቂያ የእያንዳንዱን ፍሬም ያሳየናል። እኛ ምን አይነት ፍሬም ነው የምንፈልገው? እዚህ ጋር የመጀመሪያውን የግራፊክም አለ፣ የፎቶ አለ፣ የቪዲዮ አለ፣ የአውዲዮ አለ፣ የብዙ ፍሬሞች አሉ። እኛ የምንፈልገው ኖርማል ፍሬም ብቻ ነው። ፍሬም የሚለውን እንጫንለታለን። ስንጫንለት ይሄንን ይከፍትልናል ማለት ነው። ይህን ሲሰጠን እዚህ ውስጥም የተለያዩ ስታይል አላቸው። ይሄ እኛ በምንፈልገው ሴን ክብ አለ፣ ኮከብ አለ፣ አራት ማዕዘን አለ፣ የተለያየ የፎቶ ስታይልም አለ። እነዚህ ሁላ ሞካፕ ለመስራት የሚጠቅሙ ናቸው ማለት ነው። አሁን እዚህ ጋር የፒሲ አለ፣ የዲስክቶፕ አለ፣ የአይፓድ አለ እና ስልክ አለ ማለት ነው። እኔ የምመርጠው የስልኩን ነው ዛሬ። እንደምታዩት ይሄ የስልኩን ሞካፔን መርጫ ይሄን ይመስላል እንግዲህ ሞካፔ ለዛሬው። እዚህ ጋር አሁን ያየነውን ይሄንን ከለሩን አረንጓዴና ነጩን እንዴት አድርገን ነው የምንቀይረው? ሪፕሌስ የሚለውን እንጫነዋለን። አንድ ጊዜ ስንጫነው እዚህ ጋር ካሜራ አፕሎድ እና ፎቶ ቪዲዮ የሚላለ አፕሎድ የሚለውን እንጫነውና ዳውንሎድ እናደርጋለን። አፕሎድ የሚለውን ፋይል እንጫነዋለን። እዚህ ጋር ተመልሰን እሱን ስንነካው ከየት ነው ፋይሉን ማመጣላችሁ ይለናል። ከፎቶ ላይብረሪ ነው ወይንስ ከቪዲዮና ከፎቶ ነው? አሁን ላይቭ ማንሳት ነው የምትፈልጉት ወይም ደግሞ ከፋይል ነው የሚለንን 3 ምርጫ ይሰጠናል። የኔ ያለው ቪዲዮ የመረጥኩት ያለው ላይብረሪ ውስጥ ነው፣ ፎቶ ጋለሪ ውስጥ ስለሆነ እሱን እጫነዋለሁ ማለት ነው። እሱን ተጭኜ ወርታች ያዘጋጁትን ቪዲዮ አመጣዋለሁ ማለት ነው። እሺ ለዛሬ ያመጣሁት ያዘጋጁት ቪዲዮ ከዩቲዩብ ላይ የወሰድኩት ቪዲዮ ነው። ከዛ አድ የሚለውን እንነካዋለን። አድ የሚለውን ስንነካው እንዲያድርጉ ያስገባልናል ማለት ነው። ስለዚህ እንጫነዋለን። ስንጫነው ላምሽ ብዛና ሀገሬ ፍቅር ይቅደምና ሀገሬ ጅጋልሁና ሀገሬ በቃ አይፎን ርቀው
አድርጎ እስከሚጨርስ ዳውንሎድን ሴቭ። እሺ ዳውንሎድ አድርጎ ጨርሷል። እሺ አሁን የሰራነው ሞካፕ የመጨረሻው ይሄን ይመስላል። በዚህ ዲዛይን አያችሁት። እንደዚህ በስልክ ሞካፕ የምንፈልገውን መስራት እንችላለን ማለት ነው። እሺ እንዴት አድርገን ደግሞ ዳውንሎድ እንደምናደርገው አሳያችኋለሁ ማለት ነው። ወደ ዩቲዩባችን ዳውንሎድ እንደምናደርገው አሳያችኋለሁ። እዚህ ጋር እንደመተን ፕላስ ምልክቷን እንጫናለን። ሰሌክት ሚሊዮን እንጫናለን። ከዛ እንግዲህ እንደምታዩት እዚህ ጋር አሁን ፕራይቬት ላይ ነው ያለው። አፕሎድ ሾርት እንለዋለን። ይሄ የኔ አካውንት ነው። በዚህ አጋጣሚ ሰብስክራይብ ያላደረጋችሁኝ ገብታችሁ ሰብስክራይብ አድርጉኝ እባካችሁን። አዚ ስታይል የሚለውን ሰብስክራይብ ያደረጋችሁኝ ሰፖርት ያደረጋችሁኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። ቪዲዮውን ከወደዳችሁት ደግሞ ላይክ ማድረጋችሁ እንዳትረሱ። ሌላ ሰው ይጠቅማል ደግሞ ፕሊዝ ሼር በማድረግ አግዙኝ እላችኋለሁኝ። እዚህ ጋር ገብቼ ቪዲዮን አየዋለሁ። እሺ አሁን እዚህ ጋር አፕሎድ እያደረገ ነው። ትንሽ እንጠብቀዋለን።